ኦሮሚያ ክልል ሰሜን ሸዋ ዞን የሚገኘው ድራ ወረዳ ከአማራ ክልል ምስራቅ ጉጀም ዞን ጋራ የሚዋሰን ሲሆን ቪኦኤ ያነጋገራቸው በወረዳው የተለያዩ ቀበሌዎች የሚኖሩ ነዋሪዎች የካታ 8 ቀን 2016 ዓ ም ወሰን አልፎ የመጡ የፋኖ ታጣቂዎች ጥቃት እንደከፈቱባቸው ተናግረዋል በይለቱም የጦር መሳሪያ ነበራቸው በተባሉ አርሶ አደሮችና በታጣቂዎቹ መካከል የተክስሉ ውጥ መካሄዱንም ነዋሪዎቹ ገልጸዋል በተኩስ ልውውጡ የሰዎች ህይወት ማለፉን የተናገሩት ነዋሪዎቹ ታጣቂዎቹን በንብረት ማውደምም ወንጅለዋቸዋል ጥቃቱ ከተፈጸመም በኋላ ሰዎች ታግቶ መወሰዳቸውንም ገልጸዋል አቶ አንቶ አብዬ እንደሚባሉ የገለጹልን የወረዳዋ ነዋሪ የሰባ ዓመት አዛውንት አባታቸው በእለቱ ታገቱ ካሏቸው ነዋሪዎች መካከል አንዱ መሆናቸውን ገልጸዋል አባቴ አብዬ አባቦ ይባላል እስካሁን ያለበት አናቅም እንዲለቀቅልን በሽማግል ላይ የሞከረን ስለሆነ እስካሁን ወደ መንግስት አለንም ሲሉ ይናገራሉ ሌላዋ በግጭት ምክንያት ከድራ ወረዳ መፈናቀላቸውንና በመምህርነት ሙያ ምክንያት በወረዳው የቆዩት ባለቤታቸው መታፈናቸው የገለጹልን ወይዘሮ ባንቻለም አያኑ ናቸው እንዲህ ይላሉ ወይዘሮ ባንቻለም ባለቤቴ እንዴት እንደተወሰደ አላቅም እሱ መምህር ነው ከምንም ውስጥ የለበትም አሁን ስለምገኝበት ሁኔታ ምንም አላቅም በገንዘብ ብለቁልኝ ብዬ ለምኛ ነበር ምንም ማግኘት አልቻልኩም እኔ ራሴ ምንም የለኝም ልጅ ያለክስብኛል ዘመድ ጋር ተጠግቼ ነው እየኖርኩ ያለውት ይላሉ ሌላው አቶ ይንዳሻው ግርማ የተባሉ የወረዳው ተወላጅ መሆናቸውን የገለጹልን ግለሰብ በእለቱ ጥቃቱ ተፈጽመዋል ባሉት ወረዳዎች ደርሰዋል ያሉትን ጥቃት ያስረዳሉ ገንደ ወሬ ገብሮ ገንዳ በወሬ ገብሮ መንቃ ታዋሪው ና ጅሩ ዳዳ ቀበሌዎች ከባድ ጉዳት ደርሰዋል በተለይ በጅሩ ዳዳ ከ 90 በመቶ በላይ ንብረት ወድመዋል ከጅሩ ዳዳ ቀበሌ 47 ሰዎች ከወሬ ገብሬ ደግሞ ሰላሳ ሰዎች በአጠቃላይ ከ ሰባት ሰዎች በላይ ታግተው ተወስደዋል ብለዋል የአማራ ፋኖ በጎጃም ቃል አቀባይ መሆናቸውን የገለጹት ማሪሸት ጸሐዩ ስለ ጉዳዩ ከአሜሪካ ድምጽ ተጠይቀው በዚህ አካባቢ መሰል አይነት እንቅስቃሴ ላይ አለመሳተፋቸውን ገልጸዋል ሰሜን ሸዋ ደራ ወረዳ ያገት ነው ማንም ንጹህ የለም ያሰነውም የገደልነውም ነውም ንጹሀንም ነዋሪም ታጣቂም የለም እዚህ አካባቢ ላይ የእኛ እንቅስቃሴ የለም ግጭት የሚባል የለም ደራ ወረዳ ላይ ከጉንዶ መስቀል ወደ ሰሜን ሸዋ ና ደቡብ ወሎ አካባቢዎች እስከ ጃማ ተብሎ የሚጠራው የደቡብ ወሎ ና የሰሜን ሸዋ አጎራባች አካባቢ ድረስ የታነው እንቅስቃሴ አለ አሁን እና ብይ አህመድ በንጹሀን ገበሬዎች ላይ ጥቃት ፈጽመው እገታ ፈጽመው ፋኖ ጥቃት እና ገታ ፈጸመ ብለው የአማራና የኦሮሞን ህዝብ ለማጣላት ሴራ በሰሩበት አካባቢ ግን እኛ ምንም አይነት እንቅስቃሴ ያርገናና ዛሬም አላደረግንም የአማራና የኦሮሞን ህዝብ አንድነት አጥብቀን ስለምንፈልገው ና ስለምንጠነቀቅ እንኳንስ እንደዚህ አይነት ስነ ስርአት የጎደለው ጥቃት ልንፈጽምና እርምጃ ልነ ውስጥ ይቅርና አንድም የኦሮሞ ተሽከርካሪ እንዳያያዝ አንድም የኦሮሞ ልጅ አማራ ክልል እንዳይሞት ነው ይህን ሁሉ ዋጋ እየከፈልን የኦሮሞ ልጆችን ከመከላከያ ሳይቀር እያስገዳል ወደ ቤተሰቦቻቸው በሰላም ሚሸኝ እና ይሄ የተቀነባበረ የፕሮፓጋንዳ ሴራ ነው በሌላ በኩል ለደህንነታቸው በመዝጋት ስማቸው እንዳይጠቀስ የጠየቁ የአካባቢው ነዋሪ በእለቱ ተከሰተ ያሉትን ያስረዳሉ በጠዋት ነበር የተኩሱ ድምፅ የሰማ ነው ጠላት መጣ ሲባል መሳሪያ በነበራቸው ገበሬዎችና በታጣቂዎች መካከል ተኩስ ተጀመረ ይህን እኛ የምንችል ንብረታችንን ይዘን ወደ ዱር ሸሸን ብለዋል ነዋሪዎቹ በዚህ የተኩስ ልውውጥ የሰውየት ማለፉን ቁጥር ጠቅሰው ይናገራሉ ተፈጸመ ከተባለው ጥቃት የሸሹ ነዋሪዎችም ችግር ላይ መሆናቸውን ይገልጻሉ የኦሮሚያ ክልል ሰሜን ሸዋ ዞን አስተዳዳሪ አቶ ከፍ ያለው አድሬ በአካባቢው ሁለት የተለያዩ ታጣቂ ቡድኖች እንደሚንቀሳቀሱ ተናግረዋል ይላሉ አቶ ከፍ ያለው ከዞናችን ደራና ነቧቦቴ ወረዳዎች የጸጥታ ችግር ያለባቸው ወረዳዎች ናቸው ጽንፈኞች የሆኑ ፋኑና ሸኔ ይንቀሳቀሱባቸዋል በዚህ በተጠቀሰው ቀን የካቲት 28 ማለት ነው በደራ ወረዳ የአርሶ አደሮች ቤት አቃጥለዋል ህይወቱ ያለፈ ሰው እንዲሁም የተወሰዱም አሉ ከታገቱት አንዳንዶቹ እየተለቀቁ ያሉም አሉ የተከሰተው ይሄ ነው ሲሉ ያስረዳሉ ጥቃቱን ያደረሰው ማን እንደሆነ የተጠየቁት ኃላፊው ቃመከም ወር ያደን ያደረሰው ማንም መካሊውን ማን ጥቃቱን ያደረሱት ህዝቡን አይወክሉም? ማን ነው ለሚለው የጸጥታ መዋቅራችን በቦታው አለ ከነዋሪው ጋር ሆነን ይህን ችግር እናስተካክላለን ማን ነው ያደረሰው የሚለውን ከህብረተሰቡ ጋር ሆነን የምናየው ይሆናል አሁን የተለየ ነገር የለም ሲሉ ምላሽ ሰጥተዋል? አሁንም በአከባቢው የጸጥታ ችግር በመኖሩ የመንግስት የጸጥታ ኃይሎች ወደ አካባቢው መላካቸውን አክለው ገልጸዋል ለተጎጂዎች እርዳታ እየተሰጠና የደረሰውን ጉዳት መጠን በማጣራት ላይ መሆናቸውንም ተናግረዋል ነዋሪዎቹ ችግሩ ሲከሰት ከመንግስት የጸጥታ ኃይሎች ምላሽ እንዳልተገኘ ያሰሙት ቅሬታን በተመለከተ ኃላፊው ነዋሪውም ከመንግስት እኩል ኃላፍነት መወጣት አለበት የሚል ምላሽ ሰጥተዋል በድርጊቱ ውስጥ እጃቸው አለበት የተባሉት በሙሉም ይለያሉ ሲሉም አቶ ከፍ ያለው ተናግረዋል ለአሜሪካ ድምጽ ግልሞዳዊት ካዳማ